አልጋ ላይ ጎበዝ ከሁለት ቀን በፊት ነበር አንዶ ተከታይ ናቲ እንዴት ነው አልጋ ላይ ጎበዝ ጎን የሚችለው ብለ ጠየቀኝ። ወይ ላንዶ ተከታይ ምንም እንኳን አልጋ ላይ ያለደገ ኤክስፒሪየንስ የሌለው የፍራሽ ወጥ ጠይቀም በዚህ አልጋ ጉዳይ ላይ ጎበዝ የሆኑ ሁለት ሰዎችን አቃለሁ። ታደለ ኤንድ ጂዚ ወይም ጋንግስተር ዘራይ። በዚህ ቪዲዮ እንዴት ነው ቺኮች የሚጠበሱ የሚለውን ነገር የማሳይ ይሆናል። የመጀመሪያው ፈርስት ኢምፕሬሽን ወይም ደግሞ የመጀመሪያ አመለካከት የሚለው በጣም አስፈላጊ ነገር ነው። ያ ማለት ልጅቷ ገና አንተን ሲታይ ኦ ማይ ጋድ የሚያስብል አለባበስ መሆን አለበት ማለት ነው። which is አሁን ለብሽው አለው። ሁለተኛው ደግሞ ጥሩ ታራ ማምጣት ሲሆን ቢዞች እንደ ሽቶ ዶዲራንት እንደዚህ ምናምን ማረባ ነገር ይቀባሉ። እኔ ግን ተፈጥሮ ስለምወድ የወለጋ ቂቤ ይቀባሉ። ፐርፌክት። መጨረሻው ደግሞ ልጅቷን ሄዶ ማጃንጃን ወይም ደግሞ ማናገር የሚለው ነገር ሲሆን አሁን እጄ አናግራታለሁ። እንደምታዩት ንግግራችን በሰላም ተጠናቋል። ይሄን የንግግር አይነት ሴቶች ሲታዩ ለምትለፈሳፈሱ ለምትንቀጠቀጡ ዲፊስፊስ ወንድ ነን ለምትሉት ይመክራሉ። እንደምታዩት የትኛውም አይነት ቦታና አካባቢ መጠቀም የምትችሉት ሜቴድ ነው። ኢቭን እኔ መጀመሪያ ጓደኛዬን አወቀት በዚህ መንገድ ነው። ሮጊዛ ሮባ ነይ መጀመሪያ ኪስ አርግ። ኦላላ በጣም ይጣፍጣል። ዚምባል ነኝ ወይም ደሞ ሰላም ለጂ ዚምባል አለ። አድግራት ውስጥ አለ የተባለ ሪል ጂ ነኝ። ሶሚ ሎዚ ሞኪና ዲግራም ወጥ ፈልጋለሽ? ነው ኦካይ ኦስትስ የትቆይ ጠቅላይ ሚኒስትር ወለኝ ኡመራቸው አለ። የሞጀመሪያ ስቴፕ ልጅቷን በርቀት ማጥናት መሆን አለበት። እና ከዚህ በኋላ ናቲ አንተ ሲያልገ ኤክስፒሪየንስ ምን ያህል ነው ትዊንሽ ላይ ነው? ወላንድ ማለት የሚችለው ነገር ቢኖር አትሊስት ከቅዱስ ይሻላል። ወል ተከታዮች ቅዱስ ከምን ያህል ሴቶች ጋር ተኛ ነው ይሄን ያህል የጠፋው ትዊንሽ ላይ? ወል ያ ጊዜ ነበር አልነበረም? ወላንድ ተከታይ ከሁለቱ አማርጥ አንዱ መውሰድ ይችላል። አይ ቲንክ ነው የታደለን ሳልመርጥ አልቀርም። How romantic. ለገሩጁ የዛሬው ቪዲዮ ይሄን ይመስላል። ተከታተሉ ላይክ እና ሰብስክራይብ አድርጉ። ለቀጣይ ቪዲዮ እስከመገኛችሁ ቻው። ቶቹ ዚጋ ሽቶ ዶዶራንት እንደዚህ ምናምን ምናምን ማውን ነገር ይቀባሉ። እኔ ግን ናቹራል መሆን ስለሚፈልግ ይወለጋ ቀበ ይቀባሉ። ፐርፌክት። መዛቀ ግን ይላል። አጥቶ ለሰነሪ እንደዚህ አይደለም። Quality to give it up there.